የሳይንስና ቴክኖሎጂ ሚኒስትር የነበሩት ያሁኑ ደግሞ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ኢትዮጵያውያን እንኳን ደስ ያለን ኢትዮጵያ ውስጥ ገባች ተሳካ ሆነ ተፈጸመ ገባን ከፋን እንኳን ደስ ያለን እንደገና አሁን የሳተላይቱ የመመንጠቅ ስራ ምጥ ነው በጣም ትልቅ ምጥ ነው ብዙ ትልቅ አገሮችም ይከሽፍባቸዋል የኢትዮጵያ ግን ተሳካ ኤክስፐሪመንት ሳተላይት ሳንልክ ባንዴ ባቋራጭ ሚሽን ሳተላይት ልከናል አረፈ ማርች ባንድ ባካችሁ አገራዊ ሙዚቃ አሰሙልን ቴክኒክ ሰዎች የሳተላይቱን ላውንች እንደገና ሳይናል we are really proud as a nation Ethiopia is now one of the satellite powers of the world congratulations Ethiopia the land of origins wow ደስ ይላል በቀጥታ እንመለከታለን እንደገና እጅግ በጣም ደስ የሚል ጊዜ ነው የሳተላይቱ ምስል እንደገና ሲተኮስ የምናይ ይሆናል እስከዛ ማርች ባንክ ያዝናናናል ኢትዮጵያውያን ወጣት ሳይንቲስቶች በስራው ላይ የተሳተፉበት እዚህ ሆነው ሳተላይቱ ከትንሽ ጊዜ በኋላ ኦርቢት ላይ ሙራር ላይ ሲይዝ መቆጣጠሪያ ጣቢያ ላይ ሆነው ኢትዮጵያውያን ከቻይና አጋሮቻቸው ጋር የሚያዙት ነው የሚሆነው እጅግ በጣም ታላቅ ክንውን ነው ትልቅ ስኬት ነው ለኢትዮጵያ በጣይ ዘመን ታላቅ ተስፋ ወደ ሰማይ ኢትዮጵያ ከፍ ያለችበት ጊዜ የምትመለከቱት እዚህ አዲስ አበባ ያለው ግራውንድ ስቴሽናችን ነው what you are witnessing on the live transmission is the ground controlling and commanding station from here in Ethiopia where exactly we are now Ethiopia's first ever satellite ETRSS-1 has been successfully launched into the space ሳተላይቷ ከ700 ኪሎ ሜትር ከምድር ከፍ ብላ በምትሽከረከርበት ጊዜ በቀጥታ ከዚህኛው የግራውንድ መቀበያ ጣቢያ ጋር የምትገናኝበት መሳሪያ ነው ይሄ መሳሪያ እዚህ እንደምትመለከቱት ከፊት ለፊታችን ላይ ነው የሚገኘው ተረት አይደለም እናወራው እውነት ነው ሆነ ተሳካ ተፈጸመ ኢትዮጵያ ወደ ጠፈር ገባች እጅግ በጣም የሚያስደስት ነው የሚገርመው ነገር ድሮ ይሄንን ስራ ገና ስንጀምር ሳተላይት ለምናመጥቅ ነው ስንል አንዳንድ ነገር እየተነገረ አንዳንድ ነገር እንደማይሆን ሲነገር የነበረ አሁን ይሄ እውን ሆኗል እንደገና እነግራችኋለን በቅርቡ የሚያዩንን በሙሉ እናያቸዋለን የኮሙኒኬሽን ሳተላይት የብሮድካስቲንግ ሳተላይት እናመጥቃለን ኢትዮጵያ የስፔስ ቴክኖሎጂ የአፍሪካ ሀብት ሆናለች እዚህ ሳተላይት እንገጥማለን እዚሁ እንተኩሳለን launching party ይኖረናል ከኢትዮጵያ እንተኩሳለን ውሸት አይደለም የምናወራው እዚህ ያደረሰን ፈጣሪ የኢትዮጵያ አምላክ ይረዳናል እንኳን ደስ ያለሽ ኢትዮጵያ ባለሙያዎቹን ሳይንቲስቶቹን እዚህ ውስጥ እንያየናቸው ነው ያሉት እንግዲህ እቺን ሳተላይት እዚህ ሆነው ደህንነቷን ይቆጣጠራሉ የሚፈልጉትን መረጃ ይቀበላሉ
ለሚያስፈልገው አካል ይሰጣሉ ይተነትናሉ ከዚህ በኋላ ባለስልጣኖቻችን የሥራ ኃላፊዎች ቢሮአቸው ቁጭ ብለው ሊኒየር ኢንፍራስትራክቸር የሚባሉትን ረጃጅሞቹን መሰረተ ልማቶች የባቡር መስመሮች መንገዶች የኤሌክትሪክ ግሪዶች ቢሮአቸው ቁጭ ብለው ያያሉ የቱጋ ተበላሹ የቱጋ ምን ሆነ ምን የተፈጥሮ ችግር መጣ በቀላሉ የምንረዳበት ኢትዮጵያ አይኗን የገለጠችበት ዘመን ውስጥ ገባን እንኳን ደስ ያለን እንግዲህ ከዚህ በመቀጠል ዶክመንታሪ አለ በጣም አጭር ጥሩ ዶክመንታሪ የኢትዮጵያን የዚህ ፊውቸር ኢንዴቨር የሚያሳይ ወደፊት ኢትዮጵያ በዚህ ዘርፍ ያላትን ምቅ ችሎታ የሚያሳይ ነው የናሳ አስተዳዳሪ እዚህ ቦታ መተው የኦብዘርቫቶሪ ጎብኝተዋል ምን ብለውን እንደሄዱ ብቻ ልንገራችሁ ኢትዮጵያ always surprises the world ብለው ነው የሄዱት ኢትዮጵያ ሁሌ ዓለምን ታስደንቃለች ብለው ነው የሄዱት ሌላ ተጨማሪ ነገር ልንገራችሁ በቅርብ ጊዜ ይሄ ቦታ በዓለም ላይ ማንንም ስፍራ ወደ ህዋ ለመመልከት የተመቸ አይደለም ሃዋይ የሚባልና ቺሊ የሚባል ቦታ ነው የዓለም የጠፈር ምርምር ዋና ማዕከል ተብለው በዓለም ላይ ያሉ መሳሪያዎች ሁሉ የተከለባቸው ይሄ ቦታ ግን ከነዛ ባልተናነሰ በዓለም ላይ ጠፈርን ለማየት እጅግ ምቹ የሆነ ስፍራ መሆኑ ተረጋግጧል ኢትዮጵያ ጸጋዎቿ ተዘርዝሮ አያልቁም የኢትዮጵያ ልጆች እጅ ለእጅ ተያያዙ እጅ ለእጅ እንያያዝ በፍቅር እንጓዝ ኢትዮጵያ መጨረሻዋ ከፍታዋ የዓለም ፊተኛ መሆን ነው እንኳን ደስ ያለን በድጋሚ አጠር ያለውን ዶክመንታሪ ከዚህ በመቀጠል የምንመለከት ይሆናል ባልና ቺሊ የሚባል ቦታ ነው የዓለም የጠፈር ምርምር አኩሪ ታሪክ ሰርተናል ሀገራችን ኢትዮጵያ ምን እንደሚመስል ይከፍላሉ ያሳያል ሰዎች በጣም ተገርመው ነው ያለ
እሺ ክብራትና ክብራን በዚህ ዘርፍ ከፍተኛ አስተዋጽኦ ያበረከቱ ቀደም ሲል በክብር ምክትል ጠቅላይ ሚኒስትሩም ሲገለጹ የነበሩ በርካታ የኢትዮጵያ ባለውለታ የሆኑ ሰዎች አሉ። በገንዘባቸው በሀብታቸው የውጭ ምንዛሪ መድበው ይሄን ስራ የደገፉ በእውቀታቸው አገራችን ገና ምንም ሳይጀመር ይሄንን ነገር የዘሩ በርካታ ኢትዮጵያውያን አሉ። ለነሱ የተለየ ክብርና እውቅና አለን። ወደፊትም ይሄ ስነ ስርዓት የሚቀጥል ይሆናል። ከዚህ በመቀጠል ይህንን ታላቅ ስራ እንደምትመለከቱት ተጀምሯል። አሁን ሳተላይቷ ከምድር 700 ኪሎ ሜትር ርቀት ላይ መድረስ አለባት። የተሸከማት ሮኬት አሁን በመሄድ ላይ ነው የሚገኘው። ልክ 700 ኪሎ ሜትር ላይ ሲደርስ ያቺን ሳተላይት ከውስጡ የሚያወጣ ይሆናል። ሳተላይቷ ደግሞ በተመደበላት ምህዋር ይህንን ዓለምን እየዞረች ኢትዮጵያ የምትፈልገው መረጃ በዚህ አማካኝነት የምታገኝ ይሆናል። በዚህ አጋጣሚ ሁላችሁንም በዚህ ማለዳ ትንሽ ቀዝቀዝ በሚለው በዚህ አየር መካከል እዚህ ከሌሊት ጀምሮ ተገኝታችሁ ይህንን ፕሮግራም ስለተከታተላችሁ እናመሰግናለን። የጉብኝት ስነ ስርዓት ይኖረናል። ይህንን የግራውንድ ስቴሽኑን እንዴት አድርጎ እንደሚሰራ ጉብኝት እናደርጋለን። ከዛ በቅድሚያ ግን ሁላችንም እንደምትመለከቱት ቁጥራችን ብዙ ነው። ሁሉም ሰው እዛ የሚሄድ ከሆነ ምናልባት መሳሪያውንም እንዳናውክ ትንሽ ጥንቃቄ ማድረግ አለብን። በኋላ ላይ ደግሞ መስቀል አደባባይ ላይ ይህንን የሀገራችንን የመጀመሪያ ሳተላይት የሚያሳይ አለ። እሱን የምንመለከት ይሆናል። የጀግናው ሀገር መከላከያችንን እናመሰግናለን። መድፍ በመተኮስ በአየር ላይ በመብረር ይህንን የኢትዮጵያን ከፍታ የሚያሳየውን ቀን በማድመቅ አብሮን ስለተሰለፈ ለጀግናው ሀገር መከላከያ ሰራዊታችን ያለንን አክብሮት በዚህ አጋጣሚ ለመግለጽ እንወዳለን። ተመልሰናል። የተከበራችሁ ተመልካቾቻችን ከኢትዮጵያ ቴሌቪዥን በቀጥታ እየተከታተላችሁት የምትገኙት ልዩ ዝግጅታችን እንደቀጠለ ነው። እንግዲህ ኢትዮጵያ ኢቲአርኤስኤስ 1 የተሰኘውን የመሬት ምልከታ ሳተላይት በተሳካ ሁኔታ አስወንጭፋለች። ኢትዮጵያ መጠቀቻ ሳተላይት እንግዲህ እንደ አውሮፓውያን አቆጣጠር በ2019 ወደ ህዋ ከተላኩ ሳተላይቶች 99ኛዋ ሁና ነው የተመዘገበችው። ሳተላይቷ የመጠቀችው እንግዲህ ከቻይና ቤጂንግ በ400 ኪሎ ሜትር ርቀት ላይ በሚገኝ የሳተላይት ማምጠቂያ ቦታ ነው። የእንጦጦ የምርምርና ኦብዘርቫቶሪ ማዕከል ሳተላይቷ የምትልካቸውን መረጃዎች የሳተላይቷን ደህንነትና እንቅስቃሴ ይቆጣጠራል። ከዚህም በተጨማሪ ማዕከሉ ሳተላይቷ የምትልካቸውን መረጃዎች ለሚፈለገው ዘርፍ ለይቶ በሚፈለገው ይዘትና መጠን ለማቅረብ እንደዚሁም ያገለግላል። ይህንን የሳተላይቷን መረጃ የሚቀበሉና የሚቆጣጠሩ ሙሉ በሙሉ ኢትዮጵያውያን ኢንጂነሮች ናቸው። እስኪ ተንቀሳቃሽ ምስሉን ሲወነጨፍ ተከታትለን እንመለስ። እንግዲህ የተከበራችሁ ክቡራትና ክቡራን ኢትዮጵያውያን የኢትዮጵያ ወዳጆች ዛሬ ለኢትዮጵያ እጅግ አዲስ እና አስገራሚ ቀን ነው። እንግዲህ አይቻልም ሲባል የነበረውን የሳይንስና ቴክኖሎጂ በተለይም የህዋ ዘርፍ እንቅስቃሴ ወደ ይቻላል መንፈስ ቀይሮ ኢትዮጵያ በዛሬው ዕለት በተንቀሳቃሽ ምስሉ ላይ እንደምታዩት የመሬት ምልከታ ሳተላይቷን የመጀመሪያ የተባለውን ወደ ህዋ አስወንጭፋለች። ይሄ የሳተላይት የተወነጨፈው ከቻይና ቤጂንግ ዋና ከተማ 400 ኪሎ ሜትር ርቀት ላይ በሚገኝ የሳተላይት ማስወንጨፊያ ማዕከል ነው። በእንጦጦ ኦብዘርቫቶሪ ማዕከልም ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ የኢፌዴሪ ፌዴሬሽን ምክር ቤት አፈ ጉባኤ ኬሪያ ኢብራሂም፣ የቀድሞው የኢትዮጵያ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ፣ የክልል ርዕሳነ መስተዳድሮች፣ የሳይንስና ከፍተኛ ትምህርት ተቋም እንዲሁም የሳይንስና ቴክኖሎጂ ኢኖቬሽንና ቴክኖሎጂ ሹማምንትና አለቆች፣ ጥሪ የተደረገላቸው እንግዶች፣ በኢትዮጵያ የቻይና አምባሳደር እንደዚሁም ጥሪ የተደረገላቸው እንግዶች በተገኙበት በቀጥታ የሳተላይት ማስወንጨፍ ስነ ስርዓቱን ተከታትለዋል። እንግዲህ የተለያዩ መልእክቶችም አዲስ እግረ መንገዱንም የተላለፉበት ነው። በአፍሪካ አህጉር
በጣም በጣት የሚቆጠሩ ሀገራት ያስወነጨፉትን እንደዚህ ያለውንና መሰል የህዋ ሳተላይት ቴክኖሎጂ ኢትዮጵያ መቀላቀሏ ከቻይና የሚደረገው ዘርፈ ብዙ የሳይንስና ቴክኖሎጂ ድጋፍ ተጠናክሮ የሚቀጥልበት ኢትዮጵያም ከመሬት ምልከታ የመጀመሪያው ሳተላይት ወጣ ደግሞ በኢንጂነሪንግና ቴሌኮሙኒኬሽን እና በተለያዩ የህዋ ሳይንስ ምርምሮች ሌላ ምዕራፍ የምትጀምርበትን አዲስ የሆነ እንቅስቃሴ የተጀመረበት እንደሆነ ተበስሯል። ያው ትልቁ ነገር ደግሞ የዛሬው የሳተላይት አሁን የአፍሪካ ሀገሮችን ስናይ በሙከራ ደረጃ ነው። አርቲፊሻል ሳተላይት ነው ሙከራቸውን የሚያደርጉት። የኛዋ ግን በተሳካ ሁኔታ የተልኮ ተሰጥቷት የተወነጨፈች ሆና በታሪክ ተመዝግባለች። ይሄ በአፍሪካ ውስጥ አምስተኛ ሀገር ያደርገናል ማለት ነው። ለመላው ኢትዮጵያን እንኳን ደስ አላችሁ ማለት እንፈልጋለን። እንደተባለው አይቻልም የተባለውን ነገር ኢትዮጵያ ማድረግ ይችላል። ስለዚህ ምንም ነገር ማድረግ እንደሚቻል አንዱ ማሳያ ተደርጎ የሚወሰድ ነው። ከዚህ በተጨማሪ አዲስ ኢትዮጵያውያን ኢንጂነሮችና ሳይንቲስቶች ወደ ላቀ የሳይንስና የህዋ ምርምር እንቅስቃሴ ፈቀቅ የሚሉበትም ራሱን የቻለ ተሞክሮ የሚገኝበት ትልቅ የሆነ ስኬት ነው። ለኛ አዲስ ነው ስንል ዘርፉ በጣም ብዙ ነው። በግብርና ክፍለ ኢኮኖሚ ላይ መሰረቷን ላደረገች እንደ ኢትዮጵያ ባሉ ሀገራት በተለይ ሊላኩ የሚችሉ መረጃዎችን በማሰባሰብ የግብርናውን ክፍለ ኢኮኖሚ ለማዘመን እንደዚሁም ደግሞ በዓለም አቀፍ ደረጃ ብዙ ሀያላን ሀገራትን እየሞገተ የሚገኘውን የአየር ንብረት ለውጥ እንቅስቃሴ የበኩላችንን አስተዋጽኦ እንወጣ ዘንድ ደግሞ የተለያዩ ምስሎችና ቴክኒካል የሆኑ ነገሮችን በጥንቃቄ ዓለም አቀፉ ማህበረሰብ እያስቸገረ ያለውን ነገርም ለመታገል የራሳችንን አበርክቶም ለመወጣት ትልቅ አስተዋጽኦ ያለው ነው። በማዕድን ዘርፉም እንደዚሁ ቢሆን ራሱን የቻለ አስተዋጽኦ ሊያበረክት የሚችል የመሬት ምልከታ የህዋ ሳይንስ ሳተላይት ነው የመጠቀው። ለኢትዮጵያውያን ወዳጆች ለኢትዮጵያውያን በሳይንስና ቴክኖሎጂው ረገድ ረጅም ርቀት ተጉዘው እንዳሁኑ ልዩ ትኩረት ሳይሰጠው በጣም በተለየ መንገድ እንደ ቅንጦት ነው የሚቆጠረው እየተባሉ ብዙ ጊዜያቸውን ለባከነባቸው ሳይቀር ዛሬ ትልቅ ደስታና ሀሴት ነው። በእርግጠኝነት ይሄን መልእክታችን ሁሉም ይጋራዋል ብለን ነው የምናስበው። አቶ ጌታቸው እንመለስበት። ቀደም ሲል የቆምነው በተለይ ኢትዮጵያውያን በማሳተፍ በኩል ምን ሰርታችኋል የሚለው ነበር። እሱን እንመለስበታለን። የጥያቄ እንድናነሳ ማለት ከሳተላይቱ ጋር ተገናኝቶ ሌሎች ጉዳዮችን እናንሳ። በመጀመሪያ ግን በጣም ደስ ብሎት ነበር። እንኳን ደስ አሎት ማለት እንፈልጋለን። እጅግ በጣም ደስ ብሎኛል። በጣም ደስ ብሎኛል። ለኢትዮጵያ በጣም የተለየ ቀን ነው ዛሬ። የተለየ አመት ነው። ይህ አመት እያንዳንዱ ከህፃናት ጀምሮ በትኩረት የሚከታተሉትን ወጣቱን አጠቃላይ ህብረተሰቡን ምን ያክል ከፍተኛ የሆነ መመሰጥ እና ደግሞ ራስን ለሳይንሱ መስጠት ኢትዮጵያ ልታድግ ትችላለች፣ እኛም ማድረግ እንችላለን የሚለውን ስሜት የሚፈጥር ከፍተኛ ተነሳሽነት የሚፈጥር ነገር ከመሆኑ የተነሳ እጅግ በጣም ደስ ብሎኛል። እኛ ለረጅም ጊዜ ባለችን ጥቂት ገንዘብ ብዙ ኢንቨስት ያደርግበት ነው። እንደገናም ደግሞ ጊዜያችን በሙሉ አእምሯችን ሰብስበን የሰራንበት ነው። ሰክሰስፉል ሆኗል። የኢትዮጵያ ህዝብ ከዚህ በኋላ በዓለም ላይ ወደ ነበርንበት የዓለም ቁንጮ ወደ መሆን መሄድ እንችላለን። አንድ ላይ ሆነን አንድ ልብ ሆነን ማድረግ የማንችለው ምንም ነገር የለም። በአንድ ላይ ከተባበርንና ማድረግ እንችላለን አዎ የሚል አዎንታዊ እስከ አመለካከት እስከ ያዘን ድረስ ማድረግ እንደምንችል የሚያሳይ ነው። ስለዚህ እኔ በጣም ደስ ብሎኛል ዛሬ። በጣም ደስ ይላል። ስለ ሳተላይቷ እናውራ። አሁን እንግዲህ ተወንጭፋለች፣ የታሰበላትም ቦታ ይዛለች ብለን ነው የምንገምተው። በምን ያህል ደቂቃ ውስጥ ነው እዚያ ልደርስ የምችለው? ከዚያ በኋላስ በመረጃ መቀባበሉ ውስጥ ለምሳሌ እንጦጦ ኦብዘርቫቶሪ ላይ ያለው የመመልከቻ መሳሪያ አለ። እዚያ ቦታ ላይ በምን ያህል ቀን ደርሳ መረጃ መስጠት ትችላለች? የትኛውስ አካባቢ ነው ልሸፈን የምችለው የሚለው ምስኪ አብረን እናንሳው። አዎ ሮኬቱ ተሸካሚ ላውንች ቬሂክል የሚባለው ሳተላይቷን ተሸክሞ የሄደው በምስሉ ላይ የሚታየው ሮኬት በጥቂት ደቂቃዎች አንዳንዶቹ በጣም ኬፔብል የሆኑ ስፔስ ክራፍትስ በ3 ደቂቃ የሚደርሱ አሉ። በ8 ደቂቃም ሊሆን ይችላል። በጥቂት ደቂቃዎች ውስጥ ወደ ኦርቢት ወይም ወደ ታሰበላ 700 ኪሎ ሜትር ላይ ወደሚገኝ ምህዋር አካባቢ ይደርሳል።